አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የካሊዳ የዩቲዩብ ቻናል ቤተሰቦቼ ሰላም፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁትን ያው ዛሬም በውስጥ የምትጠይቁ ልጆች ቪዲዮ ሰርቼ ለሁላችሁም እንዲሆን ነው ያመጣሁትኝ። እሱ ምንድን ነው? በዘይን ሸሪሃና በሰዋ ሸሪሃ ወደ ኢትዮጵያ ካርድ እንዴት ነው የምንልከው እያላችሁ ብዙ ልጆች ስለምትጠይቁኝ በውስጥ ቪዲዮ ሰርቼ ከዛ ለጓደኛችሁ ለቤተሰብ ለሁሉም ሰው ሸር እያረጋችሁ ለራሳችሁም ትጠቀማላችሁ ለሰውም ትጠቀማላችሁ ማለት ነው። እንዲሁም ደግሞ ለማታውቁ ታውቃላችሁ። የምታውቁትም ካላችሁ ደግሞ ያው ቪዲዮውን አይታችሁ ላይክ ታደርጋላችሁ። ቀላል ነው። በተለይ ግን ዘይን ሸሪሃና ሰዋ ሸሪሃ ላላችሁ ማለት ነው፣ በሰዋ ከምትልኩ በዘይን ብትልኩ ይመረጣል። የሀያ ብር ካርድ አስገብታችሁ የሰዋ ማለት ነው የሀያ አስገብታችሁ ወደ ኢትዮጵያ ልትልኩ ብትሉ ሀያው ሁሉም አይሄድም፣ 12 ብር ነው የሚሄደው። የተረፈው ብር ያው ኮምፒውተር ይወስደዋ ምን ይለዋ፣ ዝም ብሎ ጥቅም ውጭ ነው የሚሆነው። የዘይን ግን አንድ ብርም ሳትቀር ሁሏን መላክ ትችላላችሁ። ያው ዘይን ሸሪሃ ላላላችሁ፣ አማራጭ ላላላችሁ በሰዋ ትልካላችሁ። ሰዋና ሸሪሃ ይዛችሁ ግን ሰዋና ዘይን ሸሪሃ ይዛችሁ ግን በሰዋ ባትልኩ ይመረጣል። በመጀመሪያ የዘይን ላሳያችሁ። ቀላል ነው። መደወያ ቤት ትገባላችሁ። ከመደወያ ቤት ገብታችሁ ኮከብ አንዳንድ ሶስት ጊዜ ትጽፋላችሁ። ኮከብ ትላላችሁ። 00 25 19 ትሉና ከዛን የወንድሜ ላሳያችሁ። እንደዚህ አድርጋችሁ ኦኬ ትሉታላችሁ። የዘይን መጀመሪያ ማለት ነው። የኔ አሁን ካርድ ስለሌለው እሺ አላለኝም። ካርድ ስለሌለው ሶሪ ብሎኛል። ካርድ ሲኖረው ልትልኩ ስትሉ ነው እንትን የሚለው የሚያመጣላችሁ። ከዚያ እንደዚህ አድርጋችሁ ኦኬ ስትሉትኝ ምን ያመጣላችኋል? ደግማችሁ ጻፉ ይላችኋል። የብሩን መጠን ትጽፋላችሁ። የብሩን መጠን ማለት ነው። ስንት ብር መላክ የምትፈልጉት? 10 ብር ነው? 20 ብር ነው? 15 ብር ነው? 7 ብር ነው? 8 ብር ነው? 1 ብር ነው? ስንት ነው የምትፈልጉት? ከዚያ የምትጽፉትኝ የብሩን መጠን ነው የምትጽፉ ማለት ነው። የብሩን መጠን 10 ቁጥር ከሆነ 10 ብር ከሆነ የምትልኩት 10 ቁጥር ትጽፋላችሁ። ከዛ ደግማችሁ አንድ ቁጥር ጽፋችሁ ሴንድ ትሉታላችሁ። የዘይን የሰዋ ደግሞ ኮከብ 1 3 4 134 ትሉና ከዚያ መሰላል ብላችሁ ኦኬ ትሉታላችሁ መጀመሪያ። ከዛ እንደዚህ ሲመጣላችሁ ሶስት ቁጥር ትጽፋላችሁ። ሶስት ቁጥር ትጽፋላችሁ። ለእናንተ ሁሉም እንደዚህ በብዙ ሊመጣላችሁ ይችላል። የእኔ ግን እንደዚህ ነው ይመጣልኝ። 99 ጽፋለሁኝ። አሁንም 99 ነው ጽፋለሁኝ። ሁሉም ቁጥር እስከ ይመጣልኝ ድረስ ማለት ነው። አሁንም 99 21 ቁጥር እስከ መጣ ድረስ 21 ቁጥር ላይ የኔ በአረብኛ ነው የሆነው፣ ኢትዮጵያ ይላል። 21 ላይ 21 ቁጥር እጽፋለሁኝ። 21 ቁጥር ተጻፍኩ በኋላ እንደዚህ ይመጣልኛል። አማራጭ የስንት ብር መላክ የምትፈልገው ይለኛል። ከዚያ እናንተ የ12 ብር ከሆነ መላክ፣ ከ20 ብር በታች ከሆነ የምትልኩትኝ አንድ ቁጥር ትጽፋላችሁ። ከ20 ብር በላይ ከሆነ የምትልኩትኝ ሁለት ቁጥር ትጽፋላችሁ። ከዚያ እንደዚያ ብሩ እየጨመረ እንደምትልኩት እስከ 500 ብር ድረስ መላክ ትችላላችሁ፣ በኢትዮጵያ ማለት ነው። ከዚያ እኔ ለምሳሌ ከሀያ ብር በታች ከሆነ መላክ የምፈልገው አንድ ቁጥር ጽፋለሁኝ፣ ሴንድ ለዋለሁኝ። ከዚያ እንደዚህ ሲመጣልኝ ቁጥሩ ነው የማስገባው፣ 00 25 19። ከዚያ እንደዚህ አድርጌ ሴንድ ለዋለሁኝ። እንደዚህ ሲመጣላችሁ ቁጥሩ ትክክለኛ ነው ተማመኑ ይላል። 12 ብር ከአምስት ሀላላ ነው የሚላከው፣ 50 ብር በኢትዮጵያ ይላል። ከዚያ አንድ ቁጥር ትጽፉና ሴንድ ትሉታላችሁ። ከዚያ ካላስ አበቃ፣ ሜሴጅ ልክላችኋል። ታንክስ ብሎ
ሜሴጅ መጣላችኋን ኢትዮጵያ ደውላችሁ መጠየቅ ነው። ቪዲዮውን ለጓደኞቻችሁ ሼር በማድረግ እንዲሁም ከወደዳችሁት ላይክ ሼር በማድረግ አባራቱኝ። ሐሳብ ጥያቄ ካላችሁ ኮሜንት ላይ ጠይቁኝ፣ ተመልሼ መጣለሁ። የዘይኑ ደግሞ ካልገባችሁ ካርድ ሳስገባ ሰዓት ቀጥታን የስልክ አሳያችኋለሁኝ። ከገባችሁም ደግሞ ኦኬ።